دعني ما دعني لا ويلكم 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 عمو ممكن እንዴ ነው ሁሉ ሰላም እንዴ ነው ሁሉ አሪፍ እንኳን ደህና መጣ እንኳን ደህና ቆያችሁ ሰላም ደህና ነህ በረኛባት በጣም አሪፍ ተመልካቾቻችን እንገኘው ፈረንሳይ በተለምዶ ማዙሪያ የተባለ በሚጠራው አካባቢ ነው የካ ኢንዱስትሪያል ኮሌጅ ቅጥር ግቢ ውስጥ ነው የምገኘው ከአጠገቤ መዳን የተባለ ወንድማችን አለ የቡድን ሊቀመንበር አዎ የቡድን ሊቀመንበር የትኛው ቡድን የሚለው ደግሞ ጥያቄ ምላሽ ያስፈልጋል የፈረንሳይና ቤላ ወንድማማቾች የጤና ስፖርት ቡድን እንግዲህ ዋና አሰባሳቢያቸው አንተ ነህ እንግዲህ ይህ ቡድን ከሰሞኑ የሰራው አንድ በጣም ጥሩ ነገር ስላለ ይሄንን መልካም ነገር ለተመልካቾቻችን ለማጋራት እንዲያቆተም ጭምር ለማድረግ ነው እዚህ የተገኘነው ከጀርባቸው ከካሜራው ጀርባ ወይም ከኛ ፊት ለፊት የጤና ቡድኑ የተወሰኑ አባላት ለምምድ ያደረጉ ነው የሚገኙት ስለዚህ እንቀላቀላቸውና ምንድነው ያለው ጉዳይ የሚለው ነገር የተጫዋወትን እንቆያለን መልካም ቆይታ መታጨድ ይቀርዋል? አዎ ገና ተስተካከለ። ሲታጨድ ግን ምርጥ ሜዳ ነው የሚሆነው። በሳምንት 3 ቀን አዎ ማክሰኞ ሐሙስና እሁድ ጠዋት ደግሞ እንሰራለን። የፈረንሳይና ቤላ ጤና ስፖርት ወንድማማቾች የስፖርት ማህበር ከተመሰረተ 10 ዓመት ሆኗል። መጀመሪያ ሲያሚው ፈረንሳይና ቤላም የተባለበት ምክንያት ቤላም ፈረንሳይም አብረን ድሮ ኳስ የተጫወቱን ልጆች ስለነበርን ይሄንን የጤና ስፖርት ማህበር ለመመስረት ከኳስ ጋር ያደጉ በኳስ ውስጥ ያለፉ ልጆችም አሉ ማለት ነው። ያለው መንፈስ በጣም ደስ ይላል። እዚህ በሳምንት 3 ቀን ነው ትሬኒንግ የምንሰራው። ለመምጣት ሁሉም ስራውን በቃ ሰዓቱ እስኪደርስ ሁሉ ያለው ነገር በጣም ይገርማልና እዚህ ጋር መተን ያለው ፍቅር ደግሞ አናዘር ኢሹ በቃ በጣም ትልቅ ጉዳይ ነውና በጣም ደስ ይላል። ከ80 በላይ አባላት አሉት። በቋሚ አባላት ማለት ነው። በክረምት ድብረዘይትን ወዳደራለን። ጤና ስፖርት ውድድር አለ። የአዲስ አበባ ጤና ስፖርት ፌዴሬሽን የሚያወዳድረው እዛ ላይ እንወዳደራለን። ኤንድ በጋ ላይ ደግሞ ማክሰኞና ሐሙስ ከሰዓት በኋላ እሁድ ደግሞ ጠዋት መደበኛ ትሬኒንግ እና ልምምዳን። መሰረት የሆነን አዱኛ የሚባል ቲም ነበረ። ይህ ቲም ውስጡ ብዙ ልጆችን አቅፎ በአዲስ አበባ ዲቪዚዮን ደረጃ የተወዳደረና ስሙ ገኖ አዱኛ የሚባል ትልቅ አንድ አባት ነበሩ። በግለሰብ የተመሰረተ ቲም ነበር። መሰረታችን እሱ ነው። ከዛ በተለያየ አይነት የስራ ዘርፍ ውስጥ ብንሆንም በ2006 ዓመተ ምህረት ተሰባስበን ጤንነታችንን ለመጠበቅና በስራችንም ጻናቶቻችንም ከወቅቱ ከፈጠረው ከሱስ ከተለያየ አይነት ነገር ለመታደግ ስንል በስራችን ፕሮጀክቶች ይዘን ይሄንን የጤና ቡድን መስራት አለብን ብለን መስራች ሆነን ይሄን ቲም መስርተናል። ስንመሰርተው ቁጥራችን ከ35 አይበልጥም ነበር። ከዛ በዚሁ አካባቢ የተወለዱና ያደጉ በዚሁ ተቋም ውስጥ የተማሩ ልጆችን በማሰባሰብ ቁጥራችንን ከአመት አመት ያሳደግን አሁን ላለንበት ደረጃ ላይ ደርሰናል። አንድ ቡድን አባል አንድ እክል ከደረሰበት የሆነ ብር ኢሚዲየትሊ ያዋጣን ለዛ ሰው በፖስት አድርጎ ከጎንን ያለነው የሚለውን ነገር ለምደነዋል። እንግዲህ ባለፈው 10 አመት ውስጥ ይሄንን ትልቅ ቫልዩ ማግኔት ይችላል። ኳስ የማይጫወቱ ነገር ግን የቡድናችን አባል መሆን የሚፈልጉ በጣም ብዙ ሰዎች እየመጡ ሶሻላይዜሽኑን ይፈልጉታል። ይመጣሉ መጥተው ማየትም በራሱ ያስደስታቸዋል። ስለዚህ እንደዚህ አይነት ነገር መፍጠር ከቻልክና እየሰፋ ከመጣ በኋላ ያሉትን ችግሮቻችንን ለመቅረፍ የምንችልበትን ኦፖርቹኒቲ እናገኛለን ብያስ። በደስታም በሐዘንም አብሮ የመደጋገፉ የመተባበሩ ነገር አለ ይሄ ቡድን ላይና ባለፈው አመት ግንቦት 28 እዚህ ሜዳ ላይ አንድ ችግር ተፈጥሮ ነበር። ምን ነበር የተፈጠረው? በእኛ ቡድን ታሪክ የመጀመሪያው በ10 አመት ኤክስፒሪየንሳችን የቡድን መስራች ሆነ የቡድን አባል የሆነ ሰው ድንገት ሜዳ ላይ ለመምድ እየሰራ ኮላፕስ አደረገብንና ከዛ ጋር ተያይዞ ህይወቱ አለፈ። መሃል ላይ ነው ጨዋታ ጀመረን። ትንሽ እንደ ተጫወትን ህፃናት ልጆች ናቸው ጠሩን። አረ ጓደኛቹ ወርቋል እየተንቀጠቀጠ ነው። ሁላችንም ተንደርደረን ደቦታው ስንሄድ ስፔሻሊ እኔ መከብና ባለሙያ ስለነበርኩ እዛ ስደርስ ራሱን ስቷል። አረፋ ደፍቋል። አየር መክፈት ነበረብን። መላሱን አወጣን። የአየር ትቦን አየር በደንብ እንዲገባ አረግን። ነገር ግን በጣም ከፍተኛ የሆነ የመተንፈሻ አካል ዲስትረስ ውስጥ ነበር። ሪስፓራቶሪ ዲስትረስ ውስጥ ነበር። በጣም ኢሚዲየትሊ እዛ ጋር አየሩን ብቻ ነው መክፈት የነበረብኝ።
አየር ከፈትን ለማረጋጋት ሞከርን። ነገሩ ግን ያው የግድ ሆስፒታላይዜሽን ወደ ሆስፒታል ሜድ የሚያስፈልገው ጉዳይ እንደሆነ ኢሚዲየትሊ ኖቲስ ስላደረግን 5 ደቂቃ ባለሞላ ጊዜ ውስጥ ነው መኪና አስመጣተን። መኪናው እዚህ ድረስ ገባ። ኢሚዲየትሊ ይሄድ እንዳለ ነው ራሴን ይዤው ይሄድኩ የነበረው። መንገድ ላይ ነው ፈረንሳይ ኤምባሲ አካባቢ ስንደርስ ያው ነፍስ ከስጋው አለፈች። በሆነ ቅጽበት አብሮ ሲጫወት የነበረ ከሆነ ደቂቃዎች በኋላ ህይወቱ የለም ስትባል በጣም አስደንጋጭና አስጨናቂ ነገር ነው። ከቤት ልጆቹን ባለቤቱን ማስተጫዎች ልምጣ ብሎ ነው የወጣው፣ ግን አይመለስም። ይሄንን ለቤተሰብ መንገር በጣም ከባድ ነው። እንዴት ነው ምን ነግረው? እንዴት ነው ወደዛ ቦታ ባለቤቱን እናመጣት? የሰፈር ሰው እንዴት ነው እናመጣው? በጣም ያስጨንቅ ነበር። በዝምተኝነትና እጅግ ኳስን በጣም በጥንቃቄ ከመጫወቱና ኳስን አሳምሮ ከመጫወቱ ተጫዋቾች የሚገለጽ ነው። ግን በሜዳው ውስጥ የነበሩ ንክኪ ከየንክኪ ስፖርት ጨርሶ የማይወድ እጅግ በጣም ኳስን በጥንቃቄ ግጭት እንኳን ቢሆን በይቅርታ ለይቅርታ ግንባር ቀደም ሆኖ ሁልጊዜ ይቅርታ የሚልና ፈጽሞ ከጠብ የራቀ ያጫወት ስልት የሚከተልና ዲሲፕሊን የነበረ አርአያ የነበረን ዝምተኛ ልጅ ነበር። ከዚህ ድንጋይ ላይ ነው ሸርተት ብሎ እዚህ ዛፍ ስር ነው የወደቀውና ግንቦት 28 በዚህ ሜዳ ላይ የፈረንሳይና ቤላ ወንድማማቾች የጤና ስፖርት ቡድን አባል የነበረው ገዛኝ ዳጎ እንግዲህ በድንገት ሜዳ ላይ ህልፈተ ህይወቱ መሰማቱ ይታወቃል። ከዛም በኋላ በርካታ ነገሮች ተከስተዋል። በተለይ የዚህ የጤና ቡድን አባላት ደግሞ ለሟች ቤተሰብ ያደረጉት ነገር በጣም ትልቅ ነገር አለ። በሀዘን መጎዳታቸው እንዳለ ሆኖ ደግሞ በኢኮኖሚ የሚደርስባቸውንም ጫና ታሳቢ በማድረግ ለቤተሰቡ ያበረከቱትን ያደረጉትን መልካም ተግባር ቀጥለን እናስመለከታችሁ ነው። በቀጥታ ከዚህ ሜዳ ወደ ሟች ገዛኝ ዳጎ ቤተሰቦች ቤት እምናቀና ነው የሚሆነው። የተደረገው በጎ ነገር ምንድን ነው አብረን የምንመለከተው ነው የሚሆነው። በቀጥታ ወደዛ እንሄዳለን ማለት ነው። እኔ ግን ለዚህ ቡድን ትልቅ ክብር አለኝ። በጣም አድርጌ አመሰግናችኋለሁ። በጣም አዝነናል። እንግዲህ ከወራት በፊት ነው ባለቤትሽን በድንገት ያጣሽው። ሀዘኑ ከባድ እንደሚሆን እናውቃለን። ፈጣሪ ነፍሱን በገነት ያኑርልን፣ ለአንቺም ለቤተሰቦቹ መጽናናት እንደምትሰጣችሁ በቅድሚያ እመኛለሁኝ። እንደው የመጨረሻዋን ሰዓት እናስታውሳት። ምክንያቱም እነሱ ቅድም እየነገሩኝ ነበረ፣ ሜዳ ላይ እንግዲህ ስፖርት እየተጫወተ ባለበት ሰዓት ነው በድንገት ያጣ ነው እና በወቅቱ የነበረውን ነገር እንደው ብታወሪ በጣም ጥሩ ነው። ከዛ እናስቀድምና ከዛ የተቀሩት ነገሮች እናወራለን። በወቅቱ እሱ ኳስ ሊጫወት በጠዋት ሄደ። እኔ ወደ ቤተክርስቲያን ሄድኩኝ። እዛ ቤተክርስቲያን ሆኜ ተደወለልኝ። ሲደወል አሞታል ደሺ ነበር ያሉኝ እና እነሱ አመለክ አብረውት መተዋል ወደ ቤት። ከዛ ከቤተ ክርስቲያን እኔ በቃ የሞተ አልመሰለኝም። በቃ በዛው ሊሄድ ነበር፣ እነሱ መተው ዘኝ ሄዱ። በቃ እንጃ መግለጽ ያቅተኛ ምንም ያላሰብኩት ነገር ስለነበረ፣ ያው ድንገት ህመም ሰው ይታመማል። ግን አሞታል ብዬ ነው ያሰብኩት እንጂ እንደዚህ ይሆናል ብዬ አላሰብኩም። እና በቃ እንጃ ምን ነገር አልችልም። እና ያው ወንድሞቹ ከነሱ ጋር ነበር ደርሰውለት ነበር። እግዚአብሔር አልፈቀደም እና
ይሄ ነገር ተከስቷል እንግዲህ ምንም ማድረግ አልችልም አይደለም ለልጆቹ ለእንስሳት አሉት ሁለት ውሾች እነሱ እንኳን ከምን ከራሱ አስቀድሞ ለእነሱ እንጃ ምን ልበል ልዩ ነው እና በቃ ጥሩ አባት ነበር ልዩ ሰውም ነው ለእሱ በቃ እንኳን አይደለም ዝም እንኳን ብለ ሲያይ ምንድን ነው ችግር አለ ብሎ በቃ እንዴት እንደሚያስብ ለነገር አልችልም ያሱ በቃ ልገልጽልህ አልችልም ጥሩ አባት ነበር ማረፉን መንገር ማረፉን ማርዳት በጣም ከባድ ነበርና ያን ሁሉ ግን አልፈን ቀብሩን በምን ይችላል አቅም ሁላችንም ተሳትፎ አድርገን ካስፈጸምን በኋላ አንድ የሆነ ነገር መስራት መቻል አለብን ቢያንስ ግቢው ክፍት ቦታ አለውና መኖሪያ ክፍል የሚሆን ባለን አቅም ዊዝ ሚኒመም ኮስት ቢያንስ ቤተሰቡን መደገፍ የሚችል ነገር መስራት አለብን ብለን ስምምነት ላይ ደረስንና የሆነ ሰው ሲሰማ ምናርገውን ነገር ቁርቁሩ ማገሩን ይችላልው አሽዋን ያመጣለው እንጨቱን ያመጣለው ማለት ጀመረ ከባህሬን ነው እንደስን ከአሜሪካ ካናዳም ያሉ ልጆች አውስትራሊያም ያሉ ልጆች ጓደኞቻችን የሚያቋቸውን ሰዎች ብር እንዲያዋጡ ያደረጉ የገንዘቡ በጣም እየጨመረ መጣና እኛም የበለጠ እየተነቃቃን መጣ በዚህ ባማራው ኔታ ቤቱ ያልቃል ብለው ማንንም አልተበቀም በሆነ ነገር ቢያንስ ሊከራይ በሚችል ደረጃ ላይ ካደረስ ነው ከዛ በኋላ ቀስ ያለ ራሱን በሚያመነጨው ገቢ ደግሞ ምናልባት ማስተካከሉ ይኖራል ብለን ነበር የገመትነው ግን ከገመትነው በላይ ነው የሆነው ይሄን ሶስት ክፍል ቤት በዚህ ደረጃ ሰራን ሴፕቲክ ታንክ ጉድጓድ ማከማቻም አለው ሽንት ቤትም አለው መታጠቢያም አለው ይሄን ነገር ለማድረግ እንግዲህ በቃን ማለት ነው ሶ ወነት ለመናገር እንግዲህ ፈረንሳይ ስትኖር አንዱ መገለጫው ተብሎ የሚታሰበው ይሄ ማህበራዊ ትስስሩ ጠንካራ የሆነ ኮሚኒቲ ነው ማለት በበጎም በሐዘንም በደስታም ሁልጊዜ ከጎን የሚኖር ማህበረሰብ ነውና እኛ እንደዚህ ሰፈር ልጅነታችን ስንኖር እንግዲህ በዚህ ካልቸር ስላደገን ይመስለኛል አሁንም ይሄንን ነገር ለማድረግ የተነሳ ነውና የሌሎች አካባቢ ሰዎችም የማንም ይሄንን ጉዳይ የሚከታተል እንደዚህ አይነት የጋራ ሴቶቻችንን እየተበቀል ብንሄድ ብዙ ችግሮቻችንን ለመቅረፍ እንችላለን በያስባሉ ነግ በኔ ነውና ያለንን በህብረት እንደዚህ ያጋጨን አንድ ዘለቀታይ ሊሰጥ የሚችል ቁም ነገር ማድረግ ጥሩ ነው ከጊዜ ጥቅም ከሚሰጥሉ አሁን ሰብስበን ብር ብንሰጣት በተወሰነ ጊዜ ያልቀና ብሩ መልሶ ችግር ሊፈጠር ይችላል ነበር ይሄ ግን እንደዚህ ቋሚ ነገር ነውና እሷም ቀጣይ ስራ ደስተራበት የምትችል ነገር ይፈጠራል ሰው ውጤት ሊያመጣ የሚችል ነገር መሄድ ጥሩ ነው ላለ በሶሻል ሚዲያ ላይ ገንዘብ አሰባሳቢ ኮሚቴ ነበርኩኝና ስንጀምረው የነበረን ነገር ከስራ አስፈጻሚው ካንዳን ሰዎች ይሄን ነገር ጀምረን ላንጨርሰው እንችላለን የሚል ፍስጋት ነበር እንደ ኮሚቴ ተዋቅረን ወደ ስራ ስንገባ ግን ኮሚቴው ያመነበት ነገር እንጨርሰዋለን ነው ብለን የጀመርነው ያ ነገር ደግሞ በሶሻል ሚዲያ ፎቶዎችን ስናወጣ ፕሮግረሱን በየጊዜው እናወጣ ነበር የረዱን ሰዎች ስማቸውን ያወጣን ኦፊሻሊ እናገራለን ገንዘቡን አማውንቱን እናገራለን የረዱና ያ ነገር ሞራል ሆነን ፋይናሊ እንድንጨርሰው አደረገን እና ለኛ ብቻ አይደለም ፈረንሳይ ትልቅ ሰፈር ነው እንኳንም እዚህ ሰፈር ልጅ ሆንኩኝ በመጀመሪያ እና እኔ እንደው እዚህ ቁጭ ብዬ ሶፊ ላውራንጂ ያንበሳውን ድርሻ የሚወስዱ በጣም ጀግና ልጆች አሉ። አጋጣሚውን ዛሬ በስራ የሚያልተገኙ ልጆች አሉ። ስማቸው መጥቀስ ብችልና ብናገር ደስ ይለኛል። በሉ አበበቻች ያለች ታምራት እና ዮሐንስ አሉ የተወሰኑ ልጆች ደግሞ ደጅም ያሉ አሉና እነሱ ናቸው እዚህ ያንበሳውን ድርሻ የሚወስዱት። አንድም ቀን ሳይቀሩ እዚህ ቤት ደከመኝ ሰለቸኝ ሳይሉ ሲሰሩ የነበሩ ልጆች አሉ። በጣም ጎበዝ ጎበዝ ልጆች እና ብዙ ልፋታቸውን እኔ እነሱ ናቸው እዚህ ጋር ቆሞ መመስከር የነበረባቸው ገሴም አለ አጋጣሚው ገሴ አለ በተደረገው ነገር የቲሙ አባልም የፈረንሳይም ልጅ እጅግ ኮርተናል እኔ ደስ ብሎኛል አልቆ ሳይው ዲያጎ አሁን ነፍሱ ታርፋለች ቢን ያሰብኩት በቃ በጣም ቆንጆ ስራ ነው የተሰራው እኛ ለኛ ለቤተሰቡ ብቻ ሳይሆን ለፈረንሳይ ለጤና ቡድኑ ለሰፈራችንም ትልቅ አውልት አስቀምጠናል አሪያም ቢሆን ስራውን አይደለም ወደፊትም ትልቅ ስራ መስራት እንደምንችል ያሳየንበት ፕሮጀክት ነው የፕሮጀክት ዲያጎ ጀግና ጥሩ
ሰው ስለሆነ ነው ይሄ ነገር የተሳካለት። ባይዘወይ እሱ መድኃኒዓለም ቤተክርስቲያን እዛ የምንሰራው ነበር በኮቪድ ሰዓት። በቃ ሙሉን የሰራው በነፃ ነው። አንድ ወር ከምናምን ሁለት ወር ነው እራሱ እሱ መድኃኒዓለም ቤት ሰራ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የእሱን ቤት ሰራለት። የእኛ ስብስብ ነው እንጂ ስብስብ ሆነ እንጂ ፍቃዱ ከላይ ነው። ምንነታቸው አይደል የቤተሰብነታቸው የጓደኝነታቸው ምን እናድርግ ሲሉ ነው በዚህ ደረጃ ተጨንቀው እንግዲህ ብዙ ርቀትን ሄደው ይሄ ነገር ለማስተካከል የሞከሩትና ምን አይነት ስሜት ፈጠረ ለቤተሰቡ ይመደረጉ ምን አይነት ስሜት ፈጠረባችሁ? ትልቅ ነገር ነው ያደረጉት እነት በቃ እሱ እንዳለ ነው በቃ መተውም ያያቸው ቢሆን እነት በጣም እንጃ ትልቅ ነገር ነው ወንድም እንዳለው ቤተሰብ እንዳለው አይቻለሁ። እና በጣም ትልቅ ነገር ነው ደስ ብሎኛል። ልጆቼን በቃ ማስተማር ምንም ነገር በቃ ትልቅ ነገር ነው ያደረጉልኝ። ምክንያቱም ከሌላ እጅ ማጠበቅ በእጅህ እንዳለ ነገር ነው በቃ ይሄ በእጄ ነው ያደረጉልኝ ትልቅ ደሞዝ ነውና ልጆቼን ለማሳደጊያ ትልቅ ነገር ስለሆነ በጣም አመሰግናለሁ። እነሱንም እንጃ ምን ልበል ሲሰሩ ብታይ እንጃ ትልቅ ስሜት እንትን የሚልህ እሱ ነው ሲሰሩ እኔ አያቸዋለሁ። እኔ ሀዘኔን ራስ አስረሱ ቀን እነሱን ስለማይ ቀን ምንም በቃ አላስብ ማለት ይችላል። በእነሱ የነሱ ናቸው አይምሬን ይወስደውታል። እና ለኔ መጻናት መሆነኛል ትልቅ ነገር ነው። እና በውጭም በአገርስጥም ያሉትም እዚህ ሲሰሩ የነበሩትም እስከ መጨረሻው አብረን እንደነበሩት ሁሉ በጣም አመሰግናለሁ። መልካም እጃቸውን ለደረጉልን ሁሉ ምስጋናችንን እናቀርባለን። በየካ ክፍለ ከተማ ወረዳ 2 አስተዳደር አቶ አለማየሁ በተለየው ሁኔታ አስተዳደሩና አቶ አለማየሁን ከልብና አመሰግናለን። ለየካ ኢንዱስትሪያል ኮሌጅ ላረጋለን ተበብር እና አመሰግናለን። ለአካባቢ ነዋሪ ለፈረንሳይ ሁሉ ልዩ ምስጋናችንን ቤት አሰሪ ኮሚቴ ያቀርባል። የሰውነት ልክ እንግዲህ ይህ ነው። ሰው በመድር ላይ ሲኖር ለሰዎች መኖር መቻል በራሱ አስፈላጊ ነው የሚለውንም ቢል በትክክልም የተመለከተንበት በጎ ነገር ነው። የፈረንሳይ ሰፈር ልጆች የከወኑት እኛ በጣም ተደንቀናል። እናንተም ደስ እንደተሰኛችሁባቸው በህብረታቸው በወዳጅነታቸው በአንድነታቸው የከወኑት ነገር እንዳደነቃችሁ እምነቴ ነው። ለማንኛውም ተመልካቾቻችን በዚህ ቤተሰብ ውስጥ መቆየት ብዙ ቢቻል በጣም ደስ ይላል። ነገር ግን ካለን ጊዜ አንጻር እዚህ ጋር እንቋጫለን። ለታችን ቆንጂት ከነመላው ቤተሰብሽ መጽናናትን ለጓደኞቹ ለቡድኑም አባላት ጭምር መጽናናትን ከልብ እንመኛለን። ክብሯን ተመልካቾቻችን ቀሪው የ120 ፕላስ ዝግጅቶች ይቀጥላሉ።